የህዳሴ ግድባችን የረጅም አመታት ጉዞ ለዛሬው ልዩ ቀን አድርሶናል የኢትዮጵያ ህዝብ ከዳር እስከ ዳር በገንዘቡም በሐሳቡም በውቀቱም በልቦናውም እዚህ ቦታ ላይ ተረባርቦ እዚህ ስለደረሰን እጅግ ልዩ ቀንና ልዩ ታሪክ ነው በዚህ ታሪካዊ ድላችን ላይ ቆመን የበለጠ ማብር የበለጠ መደማመጥና የበለጠ ተሻጋሪ ሆኖ መቆም ያስፈልጋል ብዬ አምናለሁ ይሄ እዚህ ታሪካዊ ቦታ ላይ እኔ ራሴን እንደገለሰብ ሳይም ላለፉት 12 አመታት የህዳሴ ግድብን ህዝባዊ አስተባባሪ ምክር ቤት እየመራሁ ብዙ ጊዜም በቦታው በመገኘት ዋና ዋና የእጥፋት ምዕራፍ የሆኑ ጉዳዮቹን የመከታተል እድል አግኝቼ እጅግ ወሳኝ የሆነውን ማነቆ በመፍታት እዚህ ደረጃ ላይ መድረስ ደግሞ በዚህ ዘመን ትልቅ ሌጋሲና እውነታ እንደሆነ ለምስክርነት የበቃ ክትትል አለኝ። ስለዚህ አሁን በያዝነው ምዕራፍ የተለያዩ ችግሮች እዛም እዚህም ፈተናዎች እዛም እዚህም ቢኖሩ ኢትዮጵያውያን ተባብረውና ተደማምጠው መፍታት ይሄ አንድ የቻላል መንፈስን ያረጋግጥንበት ነው።